ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የማሳያችሁ እጅግ በጣም ጠቃሚ የሆነ ሁላችሁም ስልክ ላይ ሊኖር የሚገባ በጣም አሪፍ አፕሊኬሽን ይዤላችሁ ቀርብ ያለው። አፑን ካወቅኩ ትንሽ ቆየት ብሏል፣ ግን ይጠቅማችኋል ብዬ እንድታውቁት ያቀረብኩላችሁ ምርጥ አፕሊኬሽን ነው ማለት ነው። እና ይህን ቪዲዮ እንደምትወዱት እርግጠኛ ነኝ። እና እንደተለመደው ይህም ቪዲዮ ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። በኋላ ላይ ካልተመቸው ዲስላይክ ማድረግ ትችላላችሁ። እንዲሁም እንደተለመደው ማንኛውም ያልገባችሁ ነገር ካለ ኮመንት ስር ብታስቀምጡልኝ እኔ ወዲያው እመልስላችኋለሁ ማለት ነው። እና ቀጥታ ወደ መረጃ ከማለፋችን በፊት ለዩቱብ ቻናላችን አዲስ ሆናችሁ ቻናላችን ሰብስክራይብ አድርጋችሁ የሩምተን በመጫን የቻናላችን ቤተሰብ ሆናችሁ ጠቃሚ መረጃዎችን ወዲያው ማግኘት ትችላላችሁ ማለት ነው። እሺ ቀጥታ ወደ አፕሊኬሽኑ ልለፍላችሁ። አፕሊኬሽኑ አወራረዱ ምናምን ነገር መጨረሻ ላይ አሳያችኋለሁ። አሁን ግን አፑን ካወረዳችሁ በኋላ ያሉትን ነገሮች ላሳያችሁ። ልክ አፑን ካወረዳችሁ በኋላ እንደዚህ ይመጣላችኋል። አፑን ትከፍቱታላችሁ። ልክ ስብ ከፍቱት እንደዚህ ይመጣላችሁ። ምንም የሚያስቸግር ነገር የለውም። እዚህ ጋር ፔርሚሽን ስጠይቃችሁ አለው ሶስት አለ ሶስቱንም አለው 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 ትሉታላችሁ። የዛን ሰዓት እንደዚህ ይከፍትላችኋል ማለት ነው። እና ይሄ አፕሊኬሽን ስክሪን ሎከር ነው። ይሄ ስክሪን ሎከር ከሌሎቹ ስክሪን ሎከሮች እና ስልካችን ላይ ካሉት ስክሪን ሎከሮች የሚለይበት ነገር አለ። እሱንም ምን እንደሆነ አሳያችኋለሁ። እሱን ለማየት መጀመሪያ እዚች ጋር ኢኔብል ሎክ ይላል። ኢኔብል ሎክ የሚለውን ስንጫን ሴቲንግ ላይ አለው የምናደርገውን ነገር እንዳለ ይነግረናል። ስለዚህ ከስር አለው ምትለን እንጫና ሴቲንጋችን ላይ ሄደን እዚች ጋር ከዚህ ውስጥ ሊስት ያመጣለን። ከነዚህ ሊስት ውስጥ ስክሪን ሎከር የሚለውን ፈልገን እዚች ጋር ኦን እናደርገዋለን። ፔርሚሽን ማለት ነው። ከዛ በኋላ ባክ ባክ እንለዋለን። እና በቃ አሁን ጨርሰና ፔርሚሽን ሰተን ጨርሰናል። ይሄ ምንድን ነው የሚያደርገው? ስልካችንን በሰዓት ይቆላልፍልናል ማለት ነው። ለምሳሌ አሁን ለእናንተ ለማሳየት ያህል እዚህ ጋር ኔብል ሎክ ምትሎን ኦን አደርጋታለሁ። የዛን ሰዓት ስልኬ አሁን ኦን ሆነ ማለት ነው። አሁን ይሄ ሎከሩ ኦን ሆኗል። ከዛ ኦን ሲሆን ልክ ወዲያው እንደዚህ አይነት ያመጣላችሁ ኔብል ነገር ሳትነካ ሪኮቨሪ ፓስወርድ ይጠይቀናል። ይሄ የሚጠቅመን ደግሞ ምናልባት ያን ያስገባነውን ፓስወርድ ብንረሳ ሪኮቨር የምናደርግበት መንገድ ነው። ስለዚህ ዝም ብለን እዚህ ጋር ጥያቄ እንመርጣለን። ለምሳሌ እኔ ጋር አሁን እዚህ ጋር ዊች ኢዝ ዩር ፋቨራይት ዌብ ብራውዘር የሚላለ እሱን ጥያቄ ይመርጥና ያው እናንተ ሌላ ጊዜ ፓስወርዱን ከረሳችሁ የምታስታውሱበት መንገድ ነው። ስለዚህ እዚህ ጋር ሪኮቨሪ አንሰር እንመልሳለን። እኔ አሁን የመረጥኩት ዌብ ብራውዘር ፋቨራይት ምንድን ነው የሚለኝ እኔ ፕሮፊን ዝም ብዬ እመርጣለሁ። አሁን ሉክ ፕሮፊን ብያለሁ። ከዛ ሴቭ አደርጋለሁ። ያኔ ፓስወርዱን በምረሳበት ሰዓት ይሄን ፕሮፊን የሚለውን አስታውሼ ፓቨራይት ብራውዘሬን ስጠይቀኝ ፕሮፊን ብዬ መልሼ ፓስወርዱን ወዲያው ማግኘት ይችላሉ ማለት ነው። እሺ አሁን ከአፑ ወጣለው፣ እንሞክረው እስኪ። አሁን ስክሪን እንደምታዩት አሁን ስክሪን ሎከሩ ተቆልፏል። አሁን ልክ ወደ ጎን አንሸራትተዋለው። እዚህ ጋር ሰዓቱ ኒው 02:55 ነው፣ 2:55 ነው የሚለው። እዚህ ጋርም ትሞጡና 02:55 ብለን ሲሞላ እንደምታዩት ይከፈትልናል ማለት ነው። ይህ ማለት ይሄ አፕሊኬሽን ሰዓታችን የሚሞላው ወይም ደግሞ ፓስወርዳችን የሚሞላው እኛ ጋር ባለው ሰዓት ነው ማለት ነው። አሁን እዚህ ጋር ከላይ እንደምታይ 2:55 ይላል። ይህ ማለት አሁን የአፑ ፓስወርድ ወይም ደግሞ የስክሪን ሎከራችን ፓስወርድ ወደ የተቀየረ ወደ 02:55 ማለት ነው። ይህ ማለት በ2:56 ደግሞ ሌላ ፓስወርድ 2:57 ሲሆን ሌላ ፓስወርድ ያመጣል። ይህ ማለት በአንድ ሰዓቱ 60 የሆኑ የተለያዩ ፓስወርዶችን እንሞላለን። በአንድ ቀን በ24 ሰዓት ደግሞ 1440 የሚያህል ፓስወርድ ይቀያየራል በራሱ ማለት ነው። የተቀያየረ ማንም ሊገምተው አይችልም። አንዴ ቢያይ ራሱ ሌላ ጊዜ ያን ፓስወርድ ደግሞ ሙላት አይችልም፣ ምክንያቱም በደቂቃ ስለሚቀያየር ማለት ነው። አሁን ድጋሚ እንሞክር ለማሳየት። አሁን ድጋሚ አሁን 2:56 ሆኗል። ቅድም 55 ነበር፣ አሁን እንሞክረው እስቲ። አሁን እንደምታይ 2:56 ሆኗል። ቅድም 02:55 ነበር ያልኩ። 02:55 ስል አይሞላለኝም፣ ምክንያቱም አሁን ሰዓቱ ሄዷል። ስለዚህ ማድረግ ያለብኝ 02:56 ነው። አሁን ይከፍትልኛል ማለት ነው። በጣም ጠቃሚ አፕሊኬሽን ሁላችሁም እንደምትወዱት እርግጠኛ ነኝ። እዚህ ጋር ብዙ አይነት ሴቲንጎች አሉት። ቼንጅ ሴኩሪቲ ታይፕ የሚል አለ። ይህ ደግሞ ፓስወርድ አሞላል ዘዴ ነው። ይህ ፓስወርድ አሞላል ዘዴ አሁን ያለ ከረንት ታይም ላይ። ከረንት ታይም ማለት በአሁኑ ሰዓት ባለው ሰዓት ይሁን ነው የምንለው። ነገር ግን እናንተ ከፈለጋችሁ የራሳችሁን አንድ ሁለት ቃል የሆነች ፒን ትወስዱና ከረንት ታይሙን እንሞላለን፣ ወይም ደግሞ የራሳችን ፒን እንወስድና ከረንት ሰዓቱን የአሁኑን ሰዓት ወይም ደግሞ ደቂቃ ፒን ኦንሊ ማድረግ እንችላለን፣ ወይም ደግሞ ፒን እና ዴይ ማድረግ እንችላለን። እንደዛ ያደረጋችሁ መጠቀም ትችላለች። እኔ ግን መመክራችሁ ከረንት ታይም ታደረጉና ለእናንተም ቀላሉ፣ ሌላ ሰው ደግሞ ለመግባት በጣም ይከብድበታል ማለት ነው። እና እዚህ ጋር ብዙ ሴቲንጎች አሉ። ወልፔፐር ለመቀየር ከፈለጋችሁ እዚህ ጋር በጣም ብዙ ወልፔፐሮች አሉ። የገባችሁ መርጣችሁ መጠቀም ትችላላችሁ። ዚሞች አሉ፣ የተለያዩ ነገሮች አሉ። ማስተካከል ትችላላችሁ እናንተ ሁሉም ነገር። ያው ሰዓት ላለመፍጀት ዝም ብዬ እዚህ ጋር አሳይቼ አልፋለሁ። እዚህ ጋር ፌክ አይከን የሚላለ ፌክ አይከን ማለት ምናልባት ስክሪን ሎከሩን አፕሊኬሽኑ ካወቁ እንዳይከፍቱት ፌክ አይከን እነካና
እነሱ በማይገቡበት አይከን እንቀይራለን። ለምሳሌ አሁን አይታችኋል፣ ቆይ ላሳያችሁ። የአፕ አይከን ይሁንና እዚህ ጋር እንደምታዩት የአፕ አይከን ይሄ ነው በቃ ያከብኩላችሁ። አሁን እንቀይረው እስቲ። አሁን ለምሳሌ እዚህ አፕ ላይ ገብተን እንቀይረው የአፑን አይከን እዛው። ለምሳሌ የአላርም እንደምታዩት የአላርሙ ብዙም አያስበላም። የአላርም እንጫናለሁ፣ ከዛ በኋላ ወጣለሁ። ከወጣ በኋላ ከተወሰኑ ደቂቃዎች በኋላ ወዲያው አይቀየርም። እዚህ ጋር ማወቅ ያለብን ወዲያው አይቀየርልንም። ከተወሰኑ ደቂቃዎች በኋላ የአፕሊኬሽኑ አይከን ይቀየርና ሌላ ሰው በቀላሉ ዝም ብሎ አይገባበት። እንደምታዩት አሁን ቀይሮልኛል አላርም የሚለው ነገር። ግን ልክ ሲከፍተው ራሱን አፕሊኬሽን የሚከፍትልኝ ያ እስክሪን ሎከሩን አፕሊኬሽን የሚከፍትልኝ ማለት ነው። እና በጣም ጠቃሚ አፕሊኬሽን ነው። እዚህ ጋር እንደምታዩት አሁንም ቆልፎልኛል። 2:58 ነው 02:58 ላለው ይከፍትልኛል ማለት ነው። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ። ልክ አፑ ማቆም ስትፈልገው እዚች ጋር ኢኔብል ሎክ ምትለውን ኦፍ አድርጋችሁ አፑን ማጥፋት ትችላላችሁ። እና በጣም ጠቃሚ ነገር እንዳያችሁ ተስፋ አደርጋለሁ። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ ላይክ፣ ካልወደዳችሁ ደግሞ ዲስላይክ አድርጉ። እና አፑን የምታገኙበት ቦታ የቴሌግራም ቻናሌ ነው። የቴሌግራም ቻናሌ ሊንክ ደግሞ እታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አሊያም ደግሞ ፕሌስቶር ላይ ታገኙታላችሁ። ፕሌስቶር ላይ ገብታችሁ ስክሪን ሎክ ታይም ፓስወርድ ስሙን እዛው ስክሪን ላይ አስቀምጥላችኋለሁ። ስክሪን ሎክ ታይም ፓስወርድ ብትሉ ከፕሌስቶር ማግኘት ትችላላችሁ ማለት ነው። እና ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ ተመጫን የቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ጠቃሚ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና ይድረሰን። ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።